ላንቺ ስጸልይልሽ ስደት ሀገር ላይ ያሉ ከኢትዮጵያ ውጪ ሁሉ ያሉ ሰዎች አሉ። በጣም መከራ ውስጥ ይሰራሉ፣ አይሳካላቸው፣ ምን እንደሆነ ግራ ይገባቸዋል። ላንቺ ስጸልይልሽ የነሱ ፋይናንስን እግዚአብሔር ሲቀይራል። ይቀጠራሉ፣ ምን እንደሆነ አይታወቅም፣ ተባረው ይወጣሉ፣ ነግዳሉ፣ ሱቅ ይከፍታሉ፣ የሚገዛቸው የለም። ትክክል ነው። ደሞ እኮ የሚገርምሽ የእሱ ጓደኞች እኮ ገበያ አለ። እውነት ነው። ዛሬ ስጸልይ እሷ እዚህ ሆና ለቤተሰቦቿ መለኮታዊ ጣልቃ ገብነት ይሆናል። ዛሬ ከዚህ ስትወጪ ደውይለት። አሜን። ምስክርነት እንገናኛለን። መጽሐፍ ቅዱስ ነገሥት ላይ ነው አይደለ? የሚበሉትን የሚጠጡትን ያላቸውን ነገር ጨርሰው ነቢዩ ኤልሳዕ ሲጠይቃት ጥቂት እንጎቻ ብቻ ነው ያለው ብላ የተናገረችው። እግዚአብሔር እንደዚህ በላት አለኝ፣ ባለቀና ባበቃ ጉዳይ ላይ እገባለሁ። አሜን። ባለቀና ባለቀ ጉዳይ ላይ ጣልቃ እገባለሁ። አሜን። መለኮታዊ ክብሬን በሕይወትሽ ላይ እገልጣለሁ። አሜን። በጌታ በኢየሱስ ስም ራዲካ ቼላፋና ሞሳታ። ሃሌሉያ። ነገሮች ሁሉ አብቅቷል። ነገሮች ሁሉ ጸጥ ብሏል። ገበያ ታውቂያለሽ አይደለ? አዎ። ጉሊት የሚሸጥበት ታውቂያለሽ? አዎ። እ? አዎ። ገበያ አያለሁኝ። አዎ። ገበያ ያለበት ቦታ ላይ አንቺ ካንቺ ሰፈር ከፍ ብሎ ያለ ቦታ አያለሁኝ። አዎ። አንቺ ከዛ መተሽ እዛ ገበያ ላይ ብዙ ጊዜ አይሻለሁ። ሁሉም ነገር አልቋል ቤትሽ። እግዚአብሔር እንደዚህ በላት አለኝ፣ በነገርሽ ሁሉ ላይ ጣልቃ ገብቻለሁ። ሞት በቤትሽ ላይ ሆነ። እዛ አካባቢ ላይ የሚሰራ የጨለማን ኃይል እግዚአብሔር ሲመታልሻል። አሜን። ሃሌሉያ። ራባቲካ ቲላፎና ማሳ። የሞትን አዋጅ እግዚአብሔር ሲከለክላል። አሜን። ቤትሽ ይትረፈረፋል በላታል። ጓዳሽ እጅግ የሞላ ይሆናል። አሜን። እኔ እግዚአብሔር አላሳርፍሽም። አሜን። መለኮታዊ ክብሬን ባንቺ ላይ ገልጣለሁ። ቤቷ ነገሯ ሁሉ ሲስተካከለ ከዚህ ቀን ጀምሮ አዲስ ነገር ሆነ። ማንኛው መጋረጃ ተከለከለ። የጨለመ ኃይል ሁሉ ተመታ። ኢየሱስ መፈታት ሲሆን አየሁ፣ ነፃ መውጣት ሲሆን አየሁ። የእግዚአብሔር ክብር በነገራችሁ ሁሉ ላይ ተገለጠ። አሜን። ይኸውልሽ ለአንቺ ስጸልይልሽ ስደት ሀገር ላይ ያሉ ከኢትዮጵያ ውጭ ሁሉ ያሉ ሰዎች ያለው፣ እውነት ነው፣ ሌላ አገር ያሉ ፋሚሊዎች ሁሉ ያለው፣ እውነት ነው። በጣም መከራ ውስጥ ይሰራሉ፣ አይሳካላቸውም፣ ይለፋሉ፣ አይሳካላቸውም፣ ምን እንደሆነ ግራ ይገባቸዋል። አሜን። ለአንቺ ስጸልይልሽ የነሱ ፋይናንስን እግዚአብሔር ሲቀይራል። እግዚአብሔር ክብሬን በእነሱ ላይ ገልጣለሁ። አሜን። ሃሌሉያ። አሜን። ይቀጠራሉ፣ ምን እንደሆነ አይታወቅም፣ ተባረው ይወጣሉ። የራሳቸውን ስራ ይሰራሉ፣ ከዛ አይሸጥላቸው። እውነት ነው። ይነግዳሉ፣ ሱቅ ይከፍታሉ፣ የሚገዛቸው የለም። ትክክል ነው። ዛሬ ስጸልይ አሜን፣ እሷ እዚህ ሆና አሜን፣ ለቤተሰቦቿ መለኮታዊ ጣልቃ ገብነት ይሆናል። አሜን። መለኮታዊ ጣልቃ ገብነት ይሆናል። አሜን። ሃሌሉያ። ጌታ ነሲሚ ለዘላለም ይባረክ። አሜን። እግዚአብሔር እንደዚህ በላት አለ፣ አሜን፣ ክብሬን በህይወትሽ ላይ ገልጣለሁ፣ ዘመንሽን እቀይረዋለሁ። አሜን። ሃሌሉያ። እጃችሁን ከፍ አድርጉና ተለቋል በሉስ። ተለቋል። ሃሌሉያ። ነገሮች ሁሉ ይኸውልሽ፣ እግዚአብሔርን መፍራት አለ፣ መጸለይ አለ፣ ጥሩ ነው። የሆነ ነገር ማድረግ አለ፣ ጥሩ ነው። ግን በቃ ሁሉም ነገር ቁልፍልፍልፍልፍልፍልፍ። ትክክል ነው። የወንዶቹም ነገር ቁልፍልፍ፣ የሴቶቹም ነገር ቁልፍልፍ። በጣም ዋጋ በመክፈል ተሰደው ሌላ ሀገር ሄደውም ቁልፍልፍ፣ ሱቅ ከፍተው ይሰራሉ ቁልፍልፍ። ደግሞ ሴጣም እንደሚያደርግ ታውቃላችሁ? የሚገዛ ሌላ ሰው ጋር እቃ ሄዶ ሰው ይገዛቸዋል። እነሱ ጋር ሱቅ የሚገዛቸው የለም። እውነት ነው። ትክክል ነው ወንድሜ። ሳውዝ አፍሪካ ላለ በጣም በመንከራ ምንም ስራ የለኝም እያለ ነበረ። ይኸው ዛሬ ስጸልይ ማራባሳ የተያዘ ይኸው፣ የዛሬ ሳምንት እዚህ ጋር የመሰከረ ሰው አይታችኋል። የተያዘ የሚቀጥለው እናንተ ትሆናላችሁ። ይኸው ከዚህ ቀን ጀምሮ መለኮታዊ በረከት ሲሆን አያለሁ፣ መፈታት ሲሆን አያለሁ። እግዚአብሔር በነገርሽ ሁሉ ላይ ጣልቃ ሲገባል። ኢየሱስ ጌታ አሜን። እግዚአብሔር እንደዚህ በላት አለኝ፣ በረከቶችሽ ሁሉ ተለቀዋል። አሜን። ሃሌሉያ። ሳውዝ አፍሪካ ላይ
ሳውዝ አፍሪካ ላይ የተያዘው ነገር ሁሉ ከዚህ ቀን ጀምሮ ተለቀቀ። አሜን። ሰይጣን ነው ያሰረበት፣ እግዚአብሔር ዛሬ ፈታው። አሜን። ነገርሽ ሁሉ ተፈቷል። አሜን። እግዚአብሔር ነገርሽን ሁሉ ለቆታል። አሜን። ዛሬ ከዚህ ስትወጪ ደውይለት። አሜን። እሺ። ነገር ሁሉ ተለቀቀ። አሜን። ገበያ የለም ነው አይደለም የሚለው? ገበያ የለም። ደሞ እኮ የሚገርምሽ የሱ ጓደኞች እኮ ገበያ አላቸው። እውነት ነው። እሱ ነው የሌለ። በጣም በጣም በችግር ነው። እግዚአብሔር ፈቷል በይው። አሜን። በኢየሱስም ሆነ። አሜን። ያንቺም ነገር ተለቀቀ፣ የሱም ነገር ተለቀቀ። አሜን። በኢየሱስም ጸለይኩልሽ። አሜን። ተባረኪ። አጨብጭቡ ለጌታ ክብር። በምስክርነት እንገናኛለን። አይታችኋል? ብዙ ራይድ የሚሰሩ ሹፌሮች እየተሰረቁ ነው። ምን ችግር አለው? ኮሮላ መኪናውን ወስደው ወይ ቪትሱን ወስደው ሰውየውን ሃንግ አርገው የሆነ ቦታ ውስጥ ቢጥሉት ሳይገድሉት መኪናውን ይዞ ኮሚኒቲ ይችላሉ። ግን የሰይጣን ፕሮግራም ያ አይደለም። መኪናውን ብቻ መዝረፍ አይደለም፣ የሰይጣን ፕሮግራም ሰውየውንም መግደል ጭምር። ሌባው መስረቅ ብቻ ሳይሆን ፕሮግራሙ ሰውየውንም ማረድ ነው። ሊሰርቅ ደግሞም ሊያርድ ይመጣል። እኔ ግን ህይወት እንዲበዛላችሁ እንዲትረፈረፍላችሁ መጥቻለሁ ብሎ በነገራችን ላይ መሰረቅ የመናፍስቱ ዓለም ውጊያ ውጤት ነው። ወደድክም ጠላህም ሞባይልህን መሰረቅ፣ ያለህን ገንዘብ መሰረቅ፣ ሀብልህን፣ ገንዘብ፣ ወርቅህን አንገት ላይ መሰረቅ፣ ሃንግ መደረግ የመናፍስቱ ዓለም ውጊያ ይከፈትብሃል። ምክንያቱም የሰይጣን ፕሮግራምና ዓላማው አንድና አንድ ነው፣ መስረቅ። ሰዎችን ይሰርቃል። ሰዎች እንዲሰርቁ ያደርጋል። ሰዎች በተለያየ ምክንያት ውስጥ እንዲያልፉ ያደርጋል። የተሰረቀ ሰው ደግሞ ወደድንም ጠላንም በስርቆቱ መንፈስ ነው የሚሆነው። ሰይጣን ያንን ሰው ካሰረቀው በኋላ በሰው ተጠቅሞ ነው የሚያሰርቀው። ሰይጣን ካሰረቀው በኋላ ያ ሰው በመንፈሳዊ ውጊያ ውስጥ ነው የሚሆነው። ለዛ ነው አይፎን ፕሮ ማክስን ሌባ ምንጥፍ አድርጎ ሲበላ እንደ እብድ የምትሆነው። የመንፈስ ዓለም ውጊያ አንተ ላይ ተከፍቶ በጣም የምትወደውን ሀብል ሃንግ ተደርገ ካንተ ታንቀህ ቁልፍ ሲወሰድብህ መትረፍ አንድ ነገር ነው፣ ግን የመንፈስ ዓለም አንተን ፋይት እያደረገ መንፈሳዊ ውጊያ ሲከፈትባችሁ ስርቆት ይመጣባችሁ። ብራችሁን ትሰረቃላችሁ፣ ወርቃችሁን ትሰረቃላችሁ፣ ገንዘባችሁን ትሰረቃላችሁ፣ ያላችሁን ነገር ሁሉ መሰረቅ ትጀምራላችሁ በዛች በስርቆታችሁ ታይም ላይ። ይሄንን የሌብነት ሲከፈትላችሁ እየተቃወማችሁ መጸለይ ካልቻላችሁ ሰይጣን ሌላ እርምጃ ውስጥ ይከታችሁ። ከዛ ነው ብዙ ነገር የጠፋባቸው ሰዎች ራሳቸውን ከተሰረቁ ሰከንድ በኋላ ሲያጠፉ ትመለከታለህ። ከዛ በፊት ደስተኛ የነበሩ በጣም በምቾት የሚኖሩ መኖራቸውን የሚወዱ ሰዎች የሆነ ነገር ተበላሸብኝ ብለው ራሳቸውን በገመድ ያንቃሉ፣ ራሳቸውን ያጠፋሉ። የምሰራው እርሻ ተበላሸብኝ ብለው ወንዝ ውስጥ ራሳቸውን ይከታሉ፣ ባቡር ውስጥ ይከታሉ። ምክንያቱም ሰይጣን እናንተን በመስረቅ ነው ሀሳባችሁን ወስዶ አታክ ማድረግ የሚፈልገው። የሰዎችን ሀብት ይሰልባል። መንፈሳዊ ውጊያ ሲከፈትባችሁ ሰይጣን በስርቆት በህይወታችሁ ላይ ይመጣል። አንዱን ሰምታችኋል። መኪናው ሱፐርማርኬት ጋር አስቀምጦ ሱፐርማርኬት ገብቶ ሲወጣ መኪናውን አጣት። በጣም ጥያቄ ፈጠረውና ደወለ ሚስቱ ጋር። ማሚ አላት፣ ወይ መኪና ይመታለች እንዲህ አላት። ኧረ አልመጣችም፣ ተሰርቆ እንደ እብድ እያወራ ሄደ። የሱፐርማርኬት እቃውን ይዞ ሄደው። ሰይጣን በእናንተ ላይ መንፈሳዊ ውጊያ መክፈት ሲጀምር ሰዎችን ያስነሳባቸዋል። የሚያስነሳባቸው ሰዎች ደግሞ ይገርማቸዋል፣ የሩቅ ሰው አይደለም፣ የቅርብ ሰው ይጠቀምና ያስነሳባቸዋል። ለተወሰነ ሰከንድ ይከራያቸዋል። በጣም የምትወደው ወንድም ይቀየርባል፣ ለሆነ ጊዜ ይጠቀምበታል። ሰይጣን ሰዎችን ተጠቅሞ ነው እናንተን አታክ ማድረግ የሚፈልገው። ከነሱ ጋር ፋይት ከማድረግና ከመጣላት ይልቅ ውስጣቸው የተቀመጠው መንፈስ መገሰስ መልካም። ምክንያቱም ሰዎቹ ያው ናቸው፣ ለእናንተ መልካም የነበሩ ናቸው። የዛ ጊዜ ግን እናንተ ላይ ተለውጧል። መንፈሳዊ ውጊያ ሲከፈትባችሁ የሰዎችን ፈቃድ የሚያሟሉ እንጂ የእግዚአብሔርን ሀሳብ የሚረዱ ሰዎች አይነሱላችሁ። አንተ ሰይጣን ወደኋላ ፈቀቅ በል፣ የእግዚአብሔርን ፕሮግራም አታውቅም፣ የሰው ፕሮግራም ነው የምታውቀው ብሎ ሰው የነበረውን ጴጥሮስን ሰይጣን ብሎ አለ። አንተ ሰይጣን ያለበት ምክንያት ውስጡ ለዛ ደቂቃና ለዛ ንግግሩ ተከራይቶት ነበር። አብረ እያገለገለ ይነሳባል፣ አብሮ እየዘመረ ይነሳባል፣ አብረ ትንቢት ሰምተ እሱ ይነሳባል፣ አብረ እየሰበክ ይነሳባል፣ አብረ ወንጌል ስርጭት እየሰራ ይነሳባል፣ አብረ ቢዝነስ እየሰራ ይነሳባል። ሶ መንፈሳዊ ውጊያ ሰይጣን በሰዎች አማካኝነት ተጠቅሞ እናንተን መንካት ይሁን። ስለዚህ እንደዚህ ሲያጋጥማችሁ መጸለይን ያለባችሁት እየተቃወማችሁ ስም እየጠራችሁ በሱ ሰሞኑን እየተዋጋኝ ነው፣ ልቀቅና ሂድ፣ በረከቴን በሱ ይዘሃል፣
አለቅም ብለዋል። ቪዛዬን ይዟል፣ በረከቴን ይዟል፣ ፋይናንሴን ይዟል። ማናጀሬ ላይ ምትሰራ አንተ ክፉ፣ ጧት ጧት ስገባ ጸልዬ ጨርሼ ስገባ ቢሮ ላይ ቁጭ ብለህ እሱን ምትጠቀም አዛለሁ፣ ልቀቀውና ውጣ።